እያየህ በስምህ ሲቀላ አንገታቸው። ንብረት መዝረፍ፣ የሴት ልጅ መድፈር እና ወንድ ልጅ በሽጉጥ መግደል። በሳውዲ አረቢያ በስር በሚገኙ ኢትዮጵያውያን ላይ እየደረሰ ያለው እና አምላካችን ዝምታ በረታ። መገኘት ስለቻልን ፈቃድ ተፈቅዶልን፣ በዚህም ደግሞ ኦፊሰሮች በሙሉ ከኛ ጋር ትብብር እንደወጡ ቀሩ። ማን ተመላሽ ሆነ? አቤት ኢትዮጵያ! በሳውዲ አረቢያ በስር በሚገኙ ኢትዮጵያውያን ላይ እየደረሰ ያለው እስር፣ ግፍና መከራ እንዲቆም የኢትዮጵያ ዓለም አቀፍ የወጣቶች ህብረት ጠየቀ። በህብረቱ አስተባባሪነት በሳውዲ አረቢያ ኢትዮጵያውያን ላይ እየደረሰ ያለው የሰብአዊ መብት ጥሰትን የሚያወግዝ የተቃውሞ ሰልፍ አዲስ አበባ በሚገኘው ሳውዲ አረቢያ ኤምባሲ ተካሂዷል። እኔም ለወገኔ ድምፅ ነኝ በሚል መሪ ሀሳብ በተካሄደው በዚሁ የተቃውሞ ሰልፍ በሳውዲ በስር በሚገኙ ሴቶች፣ ህጻናትና ወጣቶች ላይ እየተፈጸመባቸው ያለው ግፍ እንዲቆም ነው የተጠየቀው። ሳውዲ አረቢያ በኢትዮጵያ ላይ እየፈጸመች ያለችው ኢሰብአዊ ድርጊትን በማቆም በስር ላይ የሚገኙ ዜጎችን ወደ ሀገራቸው እንድትመልስም ሰልፈኞቹ መፈክር በማሰማት ጭምር ነው ያሳሰቡት። አሁን ላይ በሳውዲ አረቢያ በስር ላይ ያሉ እስከ 80,000 የሚሆኑ ኢትዮጵያውያን እንደሚገኙም በተቃውሞ ሰልፉ ላይ ተገልጿል። ሪፖርተራችን ዮሐንስ ፍሳ እንደዘገበው የሰልፉ አስተባባሪና የኢትዮጵያ ዓለም አቀፍ የወጣቶች ህብረት መስራች እና መሪ ወጣት ቢኒያም ጌታቸው በሳውዲ አረቢያ በኢትዮጵያውያን ላይ እየደረሰ ያለው ሰቆቃ ሊበቃ ይገባል ነው ያለው። ሳውዲ አረቢያውን በህዝባችን ላይ ያደረገች ያለችው ግፍና መከራ ጥሩ አይደለም። ስለዚህ ይሄ ያለንን ህብረት አብሮ የመሆን አብሮ የመስራት የብዙ ጊዜ ግንኙነታችን እንዳያበላሽ በዛሬ ዕለት በዚህ ስፍራ ተገኝተና መልእክታችን የምናስተላልፈው ህዝባችን በእስር ቤት ነው። በስቃይ በምጥ ውስጥ በሞት ውስጥ በብዙ ጭንቀት ውስጥ ነው ያለው ህዝቡ። በከተማ ውስጥ ያሉ ሴቶች ቤታቸው የተሰበረ ይደፈራሉ። ይህን ነገር ድምፅ ለማሰማት ነው የመጣ ነው። ስለዚህ የኢትዮጵያ መንግስት የሚያደርገውን ጥረት በጣም ነው የምናደንቀው። በቂ ትኩረት ግን እንዲደረግበትና በቂ ፍላይቶች ተደርገው ህዝባችን ወደ ሀገሩ እንዲመለስ አሁንም እንዲደረግ ነው ይህን ለመጠየቅ ነው የመጣ ነው። ይቅርታ ራቀን፣ ዘመናችን ሁሉ ሆነ የሰቀቀን። ህዝብ ሀገር ጥሎ እየተሰደደ በየደረሰበት በሳት ተቃጠለ፣ እንደ በግ ታረደ። ምህረት ቸርነትህ ከህዝብ የተለየ አደባባይ ወጣን፣ ገበናችን ታየ። 42 ዓመት በሐዘን በእንጉርጉሮ የደረሰብን ግፍ አያልቅም ተነግሮ። ምነው ፈጣሪ አምላክ ይቅርታ ራቀን፣ ጨለማው በረታ ስንጠብቅ ብርሃን ቀን። ድህነትን ሸሽተው ከአገር ቢሰደዱ ይኸው ልጆቻችን ከጨካኝ እጅ ወድቀው እንደ በግ ታረዱ። ቤተሰብ ለመርዳት ሰርተው ለመለወጥ ካስከፊው ድህነት ስደትን በመምረጥ ፈጣሪያን ተናምነው ባህር ቢሻገሩ ማን ተመላሽ ሆነ? ማን ተመላሽ ሆነ? እንደወጡ ቀሩ። ማን ተመላሽ ሆነ? ክርስቲያን ልጆችህ እያየህ በስምህ ሲቀላ አንገታቸው፣ ባህር ሲቀላቀል የንጹህ ደማቸው፣ የነገሥታት ንጉሥ የሰራዊት ጌታ ምነው አምላካችን ዝምታ በረታ? ሐሳባችን ሌላ፣ የሚሆነው ሌላ። እየተከተለን የዲያብሎስ ጥላ እንኳን አገር ወገን ቤተሰብ ለመርዳት ለማምለጥ አልቻንም። ከሚደርሰው መቅሰፍት ከሚደርሰው ውርደት ታዛቢና አለሁ ባይ ደራሽ እየጠፋ ስንቱ ተዋረደ፣ ስንቱ አንገቱን ደፋ። በቁሙ ተሸጠ ጉበት ኩላሊቱ፣ በቁሙ ተሸጠ ጉበት ኩላሊቱ። ጥቃት በካሽ ወገን ደራሽ በማጣቱ እናቴ ኢትዮጵያ፣ እናቴ ኢትዮጵያ፣ እስቲ ልጠይቅሽ፣ እስቲ ልጠይቅሽ፣ ዳኪነሽ ሩህሩህ መቼም እኔ ሳውቅሽ ስንቱ ቀን
አምጥተሽ ስንቱን ቀን አምጥተሽ አካፍለሽ እጅሽን ዛሬ እጅሽን ሲነግስ ሳየው ወዳጅሽን ማን ነው የረገመሽ? ማን ነው የረገመሽ? ማን ነው ያዘነብሽ? በየደረሰበት የሚታሰር ህዝብሽ፣ የሚገደል ህዝብሽ፣ የሚቃጠል ህዝብሽ እያልኩ የሚጨነቅ ባወርድን ባወጣ ሚስጥሩን አዋቂ አንድ እንኳን ሰው ጣጣ። ትናንት በክፉ ቀን የደረስንላቸው አምባ መጠለያ መኩሪያ የሆናቸው ዛሬ ልጆችሽን ለይስሙላ አደረግኩ ያለውን የምህረት አዋጅ በተግባር ለመደገፍ ባለመቻሉ ዜጎች ለከፋ ኢኮኖሚያዊና ኢሰብአዊ ቀውስ መዳረጋቸው እንደቀጠለ ንብረት መዝረፍ፣ የሴት ልጅ መድፈር እና ወንድ ልጅ በሽጉጥ መግደል በዜጎች ላይ ከሚፈጸመው ግፎች ጥቂቶቹ ናቸው። የኢትዮጵያ መንግስት ዜጎቹን ወደ ሀገር ለመመለስ የሚያደርገው ጥረት የሚደነቅ ቢሆንም ሆኖም ግን በሳምንት 3 በረራዎችን ማለትም 1000 ሰው በወር 4000 ሰው በወር በሳምንት 1000 ሰው እስረኞች እንደሚገቡ ተናግረዋል። ይህን አምባሳደር ዲና ሙፍቲ በግልጽ ያስቀመጡት በዚህ ስሌት 50,000 እስረኞችን ለማስወጣት ወይ ከ50,000 በላይ ያሉ እስረኞችን ከዛ ሀገር ለማስወጣት ከአመት ተኩል በላይ ይወስዳል። ይህም በቂ ስላልሆነ የኢትዮጵያ መንግስት በአስቸኳይ ዜጎቹን ለአስከፊ ችግር ከመጋለጣቸው በፊት ከፍለው መመለስ ለሚችሉት ሆነ መንግስት ለሚመለሱት ተጨማሪ በረራዎች እንዲያዘጋጅ እንጠይቃለን። በዜጎቻችን የተፈጸመ ያለው ኢሰብአዊ ወንጀል በሀገር ውስጥም ሆነ በውጭ ዓለማት የምትገኙ ውድ ኢትዮጵያ አርቲስቶች፣ አክቲቪስቶች፣ የእምነት አባቶች፣ በተለይ የእምነት አባቶች ይህ ጉዳይ ይመለከታቸዋል። የሰው ልጅ በምድር ላይ የሰው ልጅ ኢፈታዊ የሆነ ነገር ሲፈጸምበት ከፈጣሪ በታች ከአላህ በታች ያላችሁት ህግ ለተፋለሰባቸው ህግ ሲጓደል ከማንም በፊት ቀድማችሁ መቅረብ ያለባችሁ ድምፅ መሆን ያለባችሁ የእምነት አባቶች ናቸው። ስለዚህ በመላ ዓለም የምትገኙ ኢትዮጵያኖች በሙሉ ይህንን ለዓለም ማህበረሰብ በትዊተር ዘመቻ በማድረግ ለዓለም ማህበረሰብ እንድታሳውቁ በኢትዮጵያ ዓለም አቀፍ ወጣቶችና እዚህ በተሰባሰቡ አገር ወዳድ በሆኑ ኢትዮጵያኖች ስም እንጠይቃለን። ዛሬም ቢሆን በሳውዲ አረቢያ የሚደረገው በወገናችን ላይ የሚደረገው ግፍና በደል ያመናል፣ ተሰምቶን የመጣ ነው። በጣም ነው የምናመሰግናችሁ እዚህ ስለተገኛችሁ። እናንተ ድንቅ ኢትዮጵያኖች ናችሁ። አንድ ሰው ቢኖር ብቻዬን መልእክት አስተላልፍ ይሄድ ነበር። ዛሬ በጣም የተደሰትኩት እግዚአብሔር ያክብራችሁ። አላህ እናንተን የሚጠብቃችሁ እስረኞችን ፈጣሪ ይጠብቅልን። እናመሰግናለን። በዚህ የኢትዮጵያን መንግስት በጣም ማመስገን እንፈልጋለን። የአዲስ አበባ መስተዳደር ይህን ፈቅዶልን በዚህ መገኘት ስለቻልን ፈቃድ ተፈቅዶልን፣ በዚህም ደግሞ ኦፊሰሮች በሙሉ ከኛ ጋር ትብብር ስላደረጋችሁልን ከፍተኛ የሆነ አድናቆት አለን። እንወዳችኋለን፣ እናከብራችኋለን። በጣም ቴንኪ ሰማ። በአረብኛ አንድ ጊዜ በአረብኛ ሚችል ሰው መጥቷል። አማርኛ ሚችል ነው። አረብኛ ምችል ሰዎች አላችሁ? ከብዙ ሀገራት ተርታ ስትሰለፍ ከኢትዮጵያ ትላለ መስመሩን እንድታልፍ ኢትዮጵያ ናት ስምህ፣ ኢትዮጵያ ናት ዘር፣ ዞሮ መግቢያ ቤት ስትሞት መቃብር። ኢትዮጵያዊነት ነው የአገር ሰው ብሔርህ፣ ባንዲራዋ መልክህ፣ አንድ ስሟ ክብርህ። እኛ አያቶቻችን ከሁላችን ቀየ ብለው ሲሞቱላት ናት ሁለንተናዬ። መች ደም ከፈሉላት ዘር መርጠው ዘር ቆጥረው ለአንድነት ለፍቅር ትውልድ ለማቆም ነው።